افغانستان ብቻ ነው ያለርኩት ዳራቾ ይያለ አስረገዘው ለምን አስረገዝከብና ፍርድ ቤት በታቀርቡ አይደል እንዴ ዳዊት ድሪም የሚባለው ላይ ቢሊየነር ነኝ ሚሊየነር ነኝ የሚቀባጥረው አስተኛው ነው አንተ ጸጉሬ ያድጋል ይሄ ድሬድ ያረከ ጸጉሬ ያድጋል አስተሳሰብ ግን አያድግም ዋ የኤሊ ደም እንደተጣ ነበር ያዘዘኝ ነፃነት እናንተ ጋር አልበም ይላተም አብደለታችሁ ከተጋባን በኋላ ቢያንስ በቀን ካስፔዛዎች ከተምሳሽ ብር እንዲሰጠኝ ፈልጋለሁ Stop the cap ሁለተኛ ደግሞ የራሱ የሆነ ደሴት እንዲኖረው ፈልጋለሁ ስቱፒዶች ባካችሁ ከዚህ ውጡ ባካችሁ ኢዲዮቶች ባካችሁ ባካችሁ ስቱፒዶች ካፌሽን ባካችሁ ላምጣውስኪ ካገጨ WhatsApp ልጆች እቲ ቦይናቲ እንዴት ናችሁ ዛሬም እንደተለመደው እናንተን ፈታ እናንተን ቀና የሚያደርጉ ቪዲዮዎችን ለእናንተ ይዤ መጥቻለሁ በባለፈው ቪዲዮ ከባር መሰራ ጨመር ቀመን ላይኩን አሻሽለለው ነበር እንደገና ግን አሁንም ጣላታ አሁንም ላይኩን እያጠቀው ስለሚገኝ ከፍተኛ ድብደባ ላይኩ ላይ አርጉበት ቲክቶኩ እየነደደ ነው እሳት እንድፋበት እንዴ አቤት አቤት በፍቅረኛ ተጎርታል በጣም ፋክ ፋክ ዩ መክራለሁ ነው ብራዘር ለማ መፍቴውን እጅ ልመጥቻለሁ አረባከ መፍቴው ምንድነው ቀነኒሴ ያይጥ መርዝ ይላል ደደብ ጥጦራል don't follow girls follow your goals girls follow you አሁን እዚህ ላይ ለመንጭተሽ አይ ባንጎል ዝቃቅ በራስ አሬ ፈደ አው መጨላግማማው ዲካሶ ዲያቦል ታዲጋ ዲጋሊ ነው ይላል ምን ማለት ነው አንተ የዶሮ ጭንቅላት ፋክ ብያለሁ fuck you bro Dennis Marian Kilabuz Testa di Caso Diabone Sima we start English we finish English Di Caso Testa di Caso Diabone Alanen yabarracho ayatochi Fuck you are muta Beti le hullum guadagnoch setta antenem bi sitle Is this how you treat human being? Huh? Is this how you treat human being in Highly Resort? Is this how you in Highly Resort demokrat? I can't believe this man. Yeah you know Ten video yoski Yamanatu ya Amora kasmay sayatwane Fuck you. Fadafaka. Yamanatu ya Yehen senafe semenore semenore Wanda adelle minde tik Gemata ምንዋንክ እስቲ ካና መልና ተመልከት ሳሪ የሚስለ ያማማሪ ባቺ ነው ፍቅርተ ጋሪ አው ሳሪ አኔ ወነ ለምናገር ነው ጥሩ ይደነሳል እግዚአብሔርን አበዛችሁት ይሄ ልጅ ባለፈውም ስትደበሩበት ነበር ይሄ አነቀይ ነው ናኔ የሚል ዘፈን እየዘፈነ እና ተውት ጦራችን እንደነደቀ በቃ እማነኝ እንደጨለማ አይቀር ለጋን ተቀን ይመጣል ለከ ሹገርህን ዛሬ ለሊቱ ሙሉ በለሃት ከሶስት ደቂቃ በኋላ በቀኛቻልኩም ስትላት እናቱ ልብ እንቁ የምር ዘውስቲት ዝድን ይመስሉ አይገባም አለቃ አይገባም ስትወጣት ወስደዋል ሻንጣውን እሺ አምጥማስ በሰደፉ ሲማጡኝ ያን እሺ ትፉፍ ማይትሞ ራጀናን ፈናንገተ ሶሩ ኩርቱማኒ ከናገት እንጀት ኩተደንጎራኒ ጀጀድሜ ፊሽካ አለቀታማናን ፈናንገተ ሶሩ ኩርቱማኒ ከደማ ማያደጅታ ኩተደንጎራኒ ወረከነ ማላጉን ማላጉን ምን አደረግን ነው ማላንጎዷ እዚህ ጋር ኦሮምኛ ምን አደረግን ያለው ጥርሷ በታንክ የተሳተ ነው ይመስል ፈጋራ ሀቅ የቲፓፕ ሲያገር ማን ይገኛ ሙላታ ወላጋጅሎ ገሰካ ጋሪ ማን ይገኛ ሙላታ አርቲስቶ ታንተ ያልቶ ዲባ የተንቱ ሶሪ ሶሪ ይብኝ ደሽ ከረሽ ግን ጤነኛ ነኝ የስድስተኛ ክፍል ጻል ልጅ ይዘመጣ ዝም አለ አሁን የልጅናት ይዘመጣ ጭራሽ
ምንድነው አንተ ሁሉ ፎከስ መፈልግ እንደዚህ ነው ባለ ሳቁ ህዝቡ ረስቷል አንተ ኑሮን ያስብ ካንተ ጋር ይቋሰል ምን ነው እንደዚህ ነጭ ምን አይነት ቱታን ያረጋችሁት ወጣችሁ እንደዚህ ከሰርግ ቤት ተለጥሶ ወደቀፈኛ ምን ያረከው ሰውነት እኮ አሪፍ ነው ኮገበላ አሪፍ ነው ኮገበታሽ ግን እንድ ፍርደኛ ነን እንዴ እሺ መጣ እኮ ቺፕሱ መጣ እኮ ነው የሚሉት ምን ሆነ ነው እንደዚህ ህዝቡ ይደላላ መስላችሁ ቱታ በትጣው አረጋችሁ አንዴ ነገር እኮ ደላላ መስል ይዘ ይዘ ወጣ ሰዓት እኮ ነው አንተ እኮ እንዳበደ እኮ እና ካንም እስቲ ፍራንቺ ዘፈን እኮ የዱዳ ሰርግ ላይ ነው የሚጫወተው እንደዚህ የሰፈር ውስጥ ሞት ወዳም ነው የሚመቸኝ የሰፈር ውስጥ ድንጋይ ላይ ምናምን ያሉት ሙሎች በጣም ነስ ይሄ ከባድ ነው ብሏል። አምስት አመት መከራን በልተ ኤሌክትሪካል ኢንጂነሪንግ ተምረ መጣር ሰሪው ብለው ስልክ ሴፍ ያረጉት እስቲ አሁን ደሞ ቲክቶክ ላይ ወንድ ልጅ አንቺን ለማግባት ወይም አንቺን የግሉ ለማድረግ ምን ማድረግ አለበት ብለሽ ታስቢያለሽ? ከተጋባን በኋላ ቢያንስ በቀን ካስፔዛዎች 150 ሺህ ብር እንዲሰጠኝ ይፈልጋለሁ። Stop the cap. አከክ የቋንጃ አከክ ነው። ሁለተኛ ደሞ የራሱ የሆነ ደሴት እንዲኖረው ፈልጋለሁ። ስቱፒዶች ባካችሁ ከዚህ ውጡ ባካችሁ ኢዲዮቶች ባካችሁ ባካችሁ ስቱፒድም ከፌስቡክ ባካችሁ ሶስተኛ ደግሞ ከስራ ሲመጣ ሁሌ እግሪን እንዲያጥበኝ ፈልጋለሁ አንቺም አ ያንቺ ነገር አ ሁሌ እንዲያጥበኝ ፈልጋለሁ እሺ ወሳኙ እሱ ነው ሰምታል ሀብልክሉ ሀብልበታ እሺ ወንድ ልጅ ሲሆነም ሲያደርግም ያስጠላኛል የምትያቸው ነገር ሶስት ነገር ጥቀሽልኝ አንደኛ ተኝቶ የሚፈሳው እንዳይመቸኝ። What? አይ አይ መግማት መግማማት አይ መግማት መግማማት። ሁለተኛ ደግሞ ብብት ብብት የሚሸተው እንዳይመቸኝ። አንቺ ሸርሜክስ አንቺ ማትረ ባካቹ ባካቹ ስቱፒዶች ባካቹ ኢዲየቶች እንደዚህ አትምጣ ያለው ሞታ። ፐርፌክት ነው። እንዴት ነው ብርዱ እንዴት አርጓል? አረ ይበርዳል። ምን ሻለ ብርዱ እስቲ። አንቺ የቆቅ መረቅ እሺ ዶክተር ስምሽን እና ፊትሽ አዲስ አልሆነብኝም ግን አላቀሽ እሺ እሺ ስሜ አንቺን ያየሽ መርዶ አንቺን ያየሽ ሰርዶ አንቺን ያየሽ ገርዶ አንቺን ያየሽ መርዶ ኦኬ ባላት ስሜ ነው ስሙ ነው ስምን ማን ልበል ወደ መጣበት ወደ ስራበት ስራበት የተዘጋጀውበት ስራ እንግዲህ አሹልኮ ሴራ ይባላል እንግዲህ የመጣሁት ከዚሁ ከጉለሌ ክፍለ ዋው ከጠና 3 አውሰም ላይ ቢ ላይክ አውሰም ትርጉም አለው ምን አገባ ምን ያረግልኝ ትርጉም ወገን አይ ከቀደሙ አሁን ቀደም ከተጫወትኩ ሙዚቃ የቀጠጥኩ ሙዚቃ በጣም ተመችቶኛል ከቻል ከዛ ከለር እና ሳትወጣ ያን ከለር እንደ ያስክ ይሰማኝ ነው ለብርድ ተብሎ ተሰጥቶ ልትሳደብ ነው እንዲሰጥ በጣም ነው የሰጠው ለነበር እና
ሁለተኛ ላይ የተጫወትኩ ሙዚቃ በጣም ወድጄላለሁ አሽኮ ሴራ አው ከእንግሊዝ ነው አው ከእንግሊዝ ከጉለሌ ወረዳ 9 ቀጠና 99 እንትን ዞን ደሞ 1300499 ኦ የሶስተኛው ደሞ አሁን ያሁኑ ደሞ የሶስተኛው ታለንትን አላወቅም አንድ ሰው ሰዓት ማለት ካለበት ሰዓት አይቶ ሊናገር ይችላል ታለንቱን ገና አቀ እንደዛ ነው አንተ ሁለተኛና ሶስተኛ ላይ ተወከፈው ሙዚቃዎች አሪፍ ናቸው በተለይ ትልይ ሶስተኛ አረላሽኩ አሪፍ ነው ደግሜ ደግሜ ላበረታታ ፈልጋለሁ ጎበዝ አልተሳካልኝ ማለት በዚህ ጉዳይ በራሴ ነው ማለት የውነት ያገኘሽ ሾራራው አስተማሪ ፈተና እየፈተናችሁ ከጀርባ ያሉትን እየተቆራረጁ የራስን አትሰራም እንዴ ብሎ መጥቶ አንተን ሲፈርምብ ወነት በይ ከከረስ ቆመኛ ዘም ተሸናበት እንደለመድከውሽና ምን ይላል የባካቱ ወሸና ዘግይታነ ይልግት ይል ይል ማለት አልገባኝ ምን አርጓቸው ሚታ ቤቴ እኮ አንድ ገብታ ያልገቡበት አንቺ እኮ ዝም ብለሽ ፍትሽ ማለት አይፈሽ ሌላ ነገር ውስጥ ለመግባት ነው የገባህ ካይኔ አረናት አፍሽናት ሰይጣን የከተማ ሰው እንደሆነ ነፋስ ነው ባገኘው ቀዳዳ ነው የሚገባው አሳስቆኝ ለምን ነጠላ እየቋጫችሁ ቡና እየጠጣችሁ አይሻላችሁ? መንታናቸው ወንዱ 28 ነው እሷ 21 ነው። አንቺ እኮ ዝም ብለሽ ፍትሽ ማለት አይፈሽ ሌላ ነገር ውስጥ ለመግባት ነው። አንቺ እኮ ፍትሽ ነው። ዛት ዋን አሮጌት አፍተር ቆርቆሮዋን በኳስ መትቼባት ለፋዘር ስትነግረው አብዶ ነው። ልጅህን ተበድረክ የግል ትምህርት ቤት አስገብተኸው ቁርስና ምሳ ይዞ የሚመጣውን እኛ ነን የምንወስነው ሲሉክ የኔ ፍቅር ታገብኛለሽ? እኔ ችግር የለውም ማግባቱን አገባለሁ ግን ምን አለ ነው ጥያቄው ምን አለ ቤት አለኝ ባለ 3 አፓርታማ አለኝ እንዲሁም 80 ሺህ ብር ደሞዝ ተከፋይ ነው ታገብኛለሽ ቤቱ ይታ አ ቤቱ ይታ ቤቱ ሰላም አገባለሁ ነው እንዴ ቤቱ ይሁን አይ ቤቱ ብዙ አ ማኪ እንትን ቤቱ ቤቱና ደሞዙ ሎፋ አትራክሽን ይመጣል ሆነ አስወጣሽ ሶስት ወር ለስራ ደቡብ አፍሪካ ቆይቶ የመጣው አጎተ ዲያስፖራ ነኝ ይያለ ቺክ ያሰመጠ እንደሆነ ስታቀ እንግሊዝኛ ግን ድብና አድርጌ በእንግሊዝኛ ብቻ ስናገር ደግሞ ፐርፌክት የሆነ ነገር አቀርባለሁ ጋት ናይስ እንግሊሽ ሳምሃው ዊ አር አይባልም አር መጥፎ ነገር ነው ዊ አር ነው ይባላል 15 ቀን ፈጅቶብኛል ወደ አማርኛ ለመምጣት ለማስተካከል ወደ ኦሮሚያ ክልል የርግ ድንገት ከጫካ ድሬድ የሆኑ ሰዎች ሲወጡ ትላል አካም ቡልታን እንዴት አደራችሁ ሰላም ናችሁ ምን ትሰራላችሁ ከጫካ ሆናችሁ ለሁሉም አካም ቡልቲ ደሞ አካም ቡልቲ ለፈንቲም ብዙ አካም ቡልቲ እንዴት አደራችሁ ከጓደኞቼ ጋር ፈተና እሰራለሁ ብለ ገብተ ፈታኙ አንተን ብቻ ወስዶ ከፊት ያስቀምጠ ሎሉና አንተ የቱን የኛም ወደዚያው ነው ኳስ እየተጫወትክ ኳሱ ነገረኛው አሮጊት በኩል ሲያልፍ ቤት ትሄድና ላባትክ በሰደፉ ሲመጡኝ ያን ማጅራቴን ሲመጡኝ ሰደፉ ተሰበረ ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መጣኝ ሞትኩበት ሲሞትበት ዞሮ ቦሮቹን አየ ቦሮቹን አየና ተመልሰው እንደገና አብየ ብድግ አልኩ ነፍሴን ዘርቼስ ብድግ ስል እንደገና ኳስን አለፈባት ብቻ ማለት ነው ምንድነው ያለው ዲክሽነሪ እና ሊያስቁትም አንተ እንዴ ለምን
لمن غرا جي انت سكر مكرو علينا كده يا مسو زورت يا كان لهكو جلسوا تشي بمولو جهنم جبتو انت بتشا جنات ستغوا يلا دو ودس مرا ويتو خبز بلوني زتي متفرا مردين غروني دو ودس لزام جنات يغبو بكون بكل انا متبساج ابا سلام نو سلام علن جوات على جوات እሺ በደንብ አርገት አለክስና አንባ ከመጣ ይኑ ለሽ ብር ሸለማ እሺ እስቲ ጀምር አንተ ጉድ እኮ ነው የምሰማው እስኪ ወደዛ ያየ ምን እንደማላቆ ነገር ነው አብነ ያለና ብራይት ተጠብቁ በፍቅር አምላክ ስም ለዩ ጭፋ ህልም አይቼለት ነበር እንግዲህ ነብይ ያለው ይቅርታ አድርጉልኝ ማስተር ዩ ጭፋ ብለው ይቀለኛል መጥፎ ህልም ነው ያየሁት ጥሩ አይደለም በእውነቱ በጣባ ኮሪደር ሲያልፍ ከላይ ልብስ አላደረገም ትንሽ ልብስ አርጎ ሰርግ ሆኖ ሱሙሽራ ሆኖ ሲጨፍር ነው ያየሁትኝ በፍቅር አምላክ ስም እዩ ጭፋ ወደ ፍቅር ሲዝም ሃይማኖትና አባክ እና ተከተለኝ እኔ በእኛ ሃይማኖት ላይ ትልቁን ማረግን ሰጣለን ሊቃዋሪያ ብዬ ሰጣለሁ አባክ ጊዜ አታጥፋ ጥሪ አቅርበ ይላለው ተከተለኝ በመንፈስ ነው ምጠይቀ አምላክ በሰጠኝ ስልጣን እንዲሁም ደግሞ የፍቅር አምላክ እግዚአብሔር በእውነቱ አምላክ ካንተ ጋር የሚጠብቅ መልካም ነገር ያርግልህ ወንድሜ ስታንድ ብሎ ለፕሬዘንቴሽን ስለዚህ ይጣራ ፍላይት ሞድ አላ ሸውን ይገባኝ ታካለ solution flight mode አሁን ንገምፈ አራርገን አዚሚቲ ማዲስ አበባ ዱባያ ወርኩ ወይባቂ አንይ ናማይደን ሞከራው ጂና ኡኩሲኩኒ ሳኒ ማልፋ እርኩሲኩኒ ነው ያለው ፈጫዛኒ ታማጋላደ ሳታና ማርኩ ሲላማ ጫታንጋላ ሞጎሪ ቀራን ሲያየ ፍራንተያ መቃ ኢየሱስን ጋሪን መቃ ኢየሱስ እንካባ ሙታንዳ ዘብራ ዳባሜ ማሌ ላይክ ባይ ፔንፉል ሳይኮሎጂካሊ ባይ ፔንፉል ዳ ቡራዩ ለሚኖሮ ጀለሰ የቺክ ስልክ ሰጣው ለሊት ደውሎ መገርሳነሽ ይያለስ ያዝጋት አደ ወደስ መራ ወይቶ ኸምስ ብሉኒ ዘጠኝ መጣፋራ ወርደይን ገሩ እኔ የሚገርመኝ ነፃነት እናንተ ጋር አልበም የላትም አልደለታችሁ የሷን እኮ አልጠይቅም ትቻለሁ እንደገና ሰርቼላት በሌላ መስመር አመጣዋል ለመክሰስ በሽምግልና ለመሄድ በግል ለመሄድ የማይመች ነገር 10 አመት የጠየቁ 10 አመት የተጠበቁ ማንንም መካድ ማንንም መሸምጥ ማንንም የማንንም ነገር መውሰድ የትኛው ህግ የትኛው መንግስት ነው ያንተ ብቻ መንግስት አለ እንዴ ብቻን ህግ አለ ነው ስቱዲዮ ውስጥ ፖሊስ ጣቢያ ከፍታችኋል ደሞ እኮ እንደ ተበዳይ አክት መታረጉት ነገር የሰውን እንባ ጊዜ ጉልበት ገንዘብ አያገባችሁ ነው አንተ ጸጉሬ ያድጋል ይሄ ድሬድ ያረከው ጸጉሬ ያድጋል አስተሳሰብ ግን አያድግም ዋት አምስት አመት ቁጭ ብዬ አሁን እጄ ፋይል ሰጥቶ ምናምን ብዬ ካንተ ጋር ልጋተት ነው እንዴ አምስት አመት ዝም ያልኩበት እኮ ምክንያት እኮ ታቋለ ብዙ ነገር አለ እንዳላወጣ ብዬ ነው ሶስት አልበም ሽጠህብኛል እኮ ሶስቱም አልበም አልወጣም አንደኛው ለአየር መንገድ የሰራውት አልበም ስፖንሰር እንዲያረጋን ደቡብ ኦሞ ለሄጄ እዛ ለአየር መንገድ የሰራውት አልበም አንድ አልበም ሙሉ ማስተዋቂያ ነው ማለት ነው አልበም አንተ እጅ ላይ ያለውን አካፋው ለሚባል አንተ ዘመድ አንተ እዛ ጨርስ ፖይንት ምናምን ብለህ ስትመላለስ ገንዘብ ጨርሰ ያንን መስዋዕት አረክ ኔሳላክስ እዛ ሽብር ተቀበለ
كما كلاو يقدرس قبته نبره ام بيهون اكو كفلو ميديا لا ينقرب منامن يالو قربو غنا لغنا تداراچو يال اسرغزو لمن اسرغزك بلا فرد بيت بتقربو عدل اندي داوود دريم ميبالو لاي 1 مليون بر كالكفلكو بلو قربو بليونر ني مليونر ني ميقباطرو حسيتنيو نبي ما نو معناتم 1 مليون بر ككفله تامر نو ቆይ ፕሮሞሽን ነው ምንድነው እንግዲህ ማስረጃ አንጣ እንደማይሉኝ እርግጠኛ ነኝ ማለት ይሄ ተወቀ ነገር ራሳቸው ፕሮሞሽን ለማድረግ እኔ በዚህ አጋጣሚ ለዳይት ድሪም እንደው እንደዚህ አይነት ነገሮችን መጀመሪያ ዞር ብሎ አይቶ ይሄን ፕሮሞሽን ቢሰራ ጥሩ ነው ማስተዋወቂያ እየሰሩ እንደገና ሌላ ሰው ለማዘረፍ ባይሞክሩ ደስ ይለኛል በዚህ አጋጣሚና anyways አሁን ለሌላውም ስለማንጽ በሚያም ጉዳይ ላይ እንደገና በሰው ቁስል እንጀሰደዱበት አታድርገው ለለብዬ ነው ያው እንግዲህ መልካም ውይይት ያረግን ነው የ1 ሚሊዮን ላይ የቀረብን ነው በዳይ ድሪምስ ላይ ከቀረቡ ብዙ ማህበረሰብን የለወጡ ሀብታምነን ሚሊየነርነን የሚሉ ብዙ ጉዳዮች አሉ። ኋላቸውን አጥንተው ነዳይ ድሪምስ ይስራይስሩ ብዙ መረጃ የለኝም ይሁንና አሁን እየተናገርከ ያለው ሚሊየነር ነኝ ብሎ ያየሁት በቅርቡ ነብይ በላይ ነው ነብይም በላይ ነው ይሆን ያልከው እሱላ አንተ ነው ነብይነቱ መጻፍ ጽፏል ወጣት ነብይ ነው በእንግሊያን ቤተክርስቲያን ውስጥ ደግሞ ሰፋፊ ስራ ይሰራል እሱ ማለት ፈልገ ነው እርግጠኛ ነህ አዎ እርግጠኛ ነህ አየ ቀድም አሁን አንተ የዳይስ ድሪም ይሁን አሁን ሳቡላ ላይ አንተ የነሱ ወገን ነህ ይሄን ጉዳይ እኔ እንዲልጠይቀኝ የመጣው ብያልኩ ተሽ ለምን መሰለ ይሁን አንተንም አልፈራም ማንንም አልፈራው ነው እግዚአብሔርን ብቻ ነው ይሁን እነዚህ ዘራፊዎች ነገርኩ አሁን ከዚህ በፊት 2003 አካባቢኮ የነፋዲጋን የነ ዮሴፍ ካሳን ያጎት ልጅ የሰፈራችን ልጅ የነፋዲጋን ደረጀን እህት ሌሎችንም የመን ውስጥ በሰራው ስራ እኔን ተናግረያለሁ ካልተመለስክ በስተቀር ሁሉ ይሄንን ጌታ እስኪመጣ ወደ ጌታ እስኪሄድ እናገራዋለሁ ብዬ ያገይዛሩ ቪዲዮ ይሄን መስል ነበር የቪዲዮ ኮሜንታችሁ ላይክ እና ሰብስክራይብ አድርጉት በቀጣይ ቪዲዮ እስከማገኛችሁ ይመች Lambda whisky kake che watsa old school new school tarika lata certain my selech scone conjo le joro you would the dali help eske zendiro nigga my nigga.